ሰላም እንዴት ናችሁልኝ? ሁላችሁም በያላችሁበት በአለም ጫፍ ሁሉ ሰላማችሁ ይብዛ እያልኩኝ ዛሬ ይዤላችሁ የመጣሁት አንድ ዌብሳይት አለ። እዚህ ዌብሳይት ላይ በጣም በቀላሉ ገንዘብ መስራት ትችላላችሁ። የምትሰሩትንም ገንዘብ በፔፓል ማውጣት ትችላላችሁ ማለት ነው። ፔፓል አልሰራልን አለ ለምትሉ ልጆች አንድ ጓደኛዬ የሰራው ቪዲዮ አለ። እኔም ያው በቅርቡ ቪዲዮ ሰራላችኋለሁ። ነገር ግን ይሄ ጓደኛዬ የሰራው ቪዲዮ በጣም አሪፍ ሆኖ ስላገኘሁት እሱን ሪኮመንድ አደርጋችኋለሁ። እሱንም ሊንኩን ኮመንት ቦታ ላይ ታገኙታላችሁ ማለት ነው። በዛ መንገድ ፔፓል መክፈት ትችላላችሁ። አዘርዋይስ ቢካላችሁ ቴሌግራም ላይ አዋሩኝ እኔ እከፍትላችኋለሁ ማለት ነው። ስለዚህ ከዛ ከማለፋችሁ ወደ ቪዲዮ ከማለፋችን በፊት ግን አንድ ነገር አድርጉ። እሷንም ቪዲዮ ላይክ አድርጓት፣ እንደዚሁም ደግሞ ቻናሉንም ሰብስክራይብ ብታደርጉ ይኖታችሁ ብታደርጉና እንደዚህ ሲለቀቁ ሁሌም ለእናንተ መጀመሪያ ይደርሳችኋል። ኮመንት ላይ ያልገባችሁ ነገር መጻፍ ትችላላችሁ። ziza ቴሌግራም ቻናል መቀላቀል ሊንኮቹና እንደዚሁም አፖችን እዚህም ሰራላችሁን በሙሉ እዛ ላይ ማግኘት ትችላላችሁ። ኢት ወርክስ ይላል። እንዴት ይሰራል የሚለው እኔ ስለማሳየው ችግር የለውም። የመጀመሪያ ዋንት ቱ ኤንጌጅመንት ይላል። ከዛ ዊ ሪክሬት ሜምበር ከዛ ዩ ዱ ኦንላይን አክሽን ይላችኋል ማለት ነው። ሶ ቴክ ሰርቬዎች ይላል። ኮምፕሌሰር ዋች ቪዲዮ ኤንድ ሌሎች መስራት ትችላላችሁ ማለት ነው። ሶ ጋይስ እንደምታዩት እንግዲህ ዩ ካሽ አውት ሪዋርድስ ብሎ በተለያየ የካሽ አውት ሪዋርዶች አሉት። ሶ በዚህ መሰረት ማውጣት እንችላለን ማለት ነው። ሶ ጋይስ ምንድነው የምናደርገው? ቀጥታ እዚህ ጋር ከመጣችሁ በኋላ ሳይን አፕ ናው የምትለዋል ክሊክ ማድረግ ትችላላችሁ። ከዛ ወይም ደግሞ መጀመሪያ ይሄንን ለምሳሌ ጀስት እንደዚህ ኢሜል ትሞሉታላችሁ ፓስዋርድ እና ሁለቱ ላይ ፓስዋርድ ሞላችሁ በኋላ ሳይን አፕ ትሉታላችሁ። ጀስት እኔ ምን አስቀድመኝ ስለተመዘገብኩኝ አንዱን ኢሜልን ዝም ብዬ መርጬለት እዚህ ጋር እገባለሁ ማለት ነው። ምንም አይነት ልዩነት የለውም። ስለዚህ እናንተ ያው ዲፎልት በተጠቀማችሁበት ሊሆን ይችላል በዛ መግባት ትችላላችሁ ማለት ነው። እንደምታዩት አሁን ቀጥታ ወደዚህ ከመጣን በኋላ የምንሞላት አጭር ፎርም አለች። ሶም ፎርም በአግባቡ እንሞላለን። ሶ እዚህ ጋር የምንሞላው ነገር ምንድነው? እዚህ ጋር ኢሜል አለ። ከዛ እዚህ ጋር ጀንደር ይለናል። ይሄን ኢሜል እንላለን። ከዛ እዚህ ጋር በርዝዴያችንን ያው እንመርጥለታለን። እናንተ ያው የተወደዳችሁበትን ወይም ደግሞ ኤግዛክትም ባይሆን ችግር የለውም ብቻ ግን ከ18 ዓመት በላይ መሆኑን አስታውሉ። ከዛ እዚህ ጋር የፈለጋችሁትን ከሞላችሁ በኋላ እዚህ ጋር ያው አድሬሱን ቀድሜ ስለሞላውለት በዛ መሰረት ይሞላዋል ማለት ነው። ከፈለኩኝ ይሄን እንደዚህ ይለዋል። ይሄንም ደግሞ እንደዚሁ አማራ ይፈለጋችሁትን እዚህ ጋር ሲቲዩ ምናምን ትሞላላችሁ። ይሄ ግን ኦፕሽናል ነው ችግር የለውም ማለት ነው። ይፈለጋችሁትን እዚህ ጋር ስቴቱን ትሞላላችሁ። ከዛ እዚህ ጋር ዚፕ ኮድ የሚል ነገር አለ 0004 4 ጊዜ 0 ወይም ደግሞ አዲስ አበባ ምናምን ካላችሁ 1000 ማለት ትችላላችሁ። ሶ ያን ካረጋችሁ በኋላ ኮምፕሊት ሳይን አፕ ትራን ክሊክ አድርጓት። ሶ አሁን እንደምታዩት እንግዲህ ኮምፕሊት ሳይን አፕ የሚለውን ክሊክ ካረኩት በኋላ በቀጥታ እዚህ ጋር ገብቻለሁ። ስገባም 500 ፖይንት አግኝቻለሁ። እንዴት ለሚለው በኋላ መጣበታለሁ። መጀመሪያ ላይ እዚህ ጋር ምን ይላል? ፕሊዝ ቼክ ዩር ኢሜል ቱ ቬሪፋይ ዩር አካውንት ዩ መስት ቬሪፋይ ዩር ኢሜል ቱ ሪደም ኤ ሪዋርድ። ገንዘባችሁን ለማውጣት ሆነም ለመስራት ግዴታ ኢሜላችሁን ቬሪፋይ ማድረግ አለባችሁ የሚለው። ስለዚህ ኢሜላችንን እንከፍትና ቬሪፋይ እናደርጋለን ማለት ነው። ሊንክ ልክልና ሶ በዛ ሊንክ መሰረት ገብተን ቬሪፋይ እናደርጋለን ማለት ነው። ሶ ጋይስ እንደምታዩት እዚህ ጋር ተልኮልናል። ስለዚህ እቺን ክሊክ እናደርጋለን። ከዛ ኮንፊርም ኢሜል ቼንጅ ይላል ክሊክ እናደርጋለን። ከዛ እዚህ ጋር ይሄን ክሊክ አደረግንለት በኋላ እንደምታዩት ቴንክ ዩ ዩር ኢሜል ሃዝ ቢን ኮንፊርምድ ብሎናል። ሶ ቀጥታኛ ወደዚህ መተን ሪፍሬሽ ስናደርገው ያ የቅድሙ እዚህ ጋር የነበረው እንትን ይጠፋል ማለት ነው። እዚህ ጋር ለምን እንዴት 500 አገኘው ለምትሉኝ እኔ የገባሁት በጓደኛዬ ሊንክ ስለነበረ 500 አግኝቻለሁ። እናንተ 500 ለማግኘት ቴሌግራም ቻናል ላይ ziza ብላችሁ ገብታችሁ እዛ ላይ የሚቀመጥላችሁ ሊንክ ስትነኩት ቀጥታ በዛ ስትመዘገቡ 500 ማግኘት ትችላላችሁ ማለት ነው። ሶ እዚህ ጋር እንደዚህ ካገኘን በኋላ አሁን ደግሞ 500 ሌላ ፖይንት ለማግኘት እንዴት እንደምሰሩ ላሳያችሁ። ባለፈው ወይም ከዚህ ቀደም ብዬ የሰራው ቪዲዮ ላይ እንደዛ አይነት ነገር አሳይቻችሁ ነበር፣ ግን እዛ ላይ ለማሳየት ብዙ አልተመቸኝም ነበር ምክንያቱም በጣም ረጅም ስለሚሆን ነበር። ግን አብዛኛቻችሁ ስለጠየቃችሁን ይሄ በጣም ቀላል ነው፣ ዝም ብላችሁ መሙላት ነው። ግን እዚህ ጋር ስተን መጠንቀቅ ያለባችሁ ነገር ምንድነው? እነዚህ ነገሮች ስትሞሉ እዚህ ጋር የምታገኟቸው የምትሰሯቸው በኋላ ማሳያችሁ ታስኮች አሉ፣ ሰርቬዎች አሉ። እንደዚሁም ኦፈራሮች ከዚህ ጋር ቤዝድ ባደረገ ነው እዚህ ጋር ሪኮመንድ የሚያደርጋችሁ ኢንፎርሜሽናችሁን። ሶ እዚህ ጋር የምታስገባቸውን ኢንፎርሜሽን በአግባቡ መሙላታችሁን አትርሱ ፕሊዝ። ኦኬ ሶ ምን የምናደርገው ይሄንን ክሊክ ስታደርጉት እንደዚህ ይመጣላችኋል። ለምሳሌ how many people live in household እቤታችሁ ውስጥ ስንት ሰው ይኖራል ነው የሚላችሁ። ቀላል ነው። ለምሳሌ 5 ከሆነ 5 4 3 እሺ 5 እንበለት። ከዛ ልክ ጨረስም ማለት ኢኳሽን ሰክሰስፉል ይላል። ከዛ what is approximately value of your current investable
አሰንትስ ይላል። ሶ እዚህ ጋር የፈለጋችሁትን መሙላት ትችላላችሁ። እዚህ ጋር ክሊክ አድርጋችሁ ምን ያህል ነው የእናንተ ያው የደሞዝ እንደዛ ነገር ነው። ስለዚህ እንደዚህ ታያዩታላችሁ ማለት ነው። ለምሳሌ ለዛ ያልኩት what your accommodation situation ነው። ስለዚህ ከዚህ ውስጥ መርጣችሁ የፈለጋችሁት ለምሳሌ የራሳችሁ ቤት ነው ወይስ ሪሌትድ ሃውስ ነው፣ ዩኒቨርሲቲ ውስጥ ናችሁ፣ የተለያየ አፓርትመንት ነው፣ የራሳችሁ አፓርትመንት ነው አዘር ብትሉት ሞር መክራችኋለሁ። ከዛ who lives in your household ማን ነው የሚኖረው ነው የሚለው እዚህ ጋር የፈለጋችሁ መምረጥ ይችላል። ማዘር ፋዘር ለምሳሌ ከዛ ማዘር ኢሎ ምናምን ማለት ይችላላችሁ። ጀስት እንደዚሁም ሲስተር ብራዘር አልኩት ለምሳሌ ጀስት እንደዚህ ከሞላችሁ በኋላ which of the following pets ድመት ስንት ድመት አላችሁ ነው የሚለው እቺን ክሊክ አድርጋችሁ እዚህ ጋር መምራት ትችላላችሁ። ለምሳሌ ዶግ ከሆነ ያላችሁ ውሻ ወይም ደግሞ እንስሳቶች ማለት ነው ፒት ወይም ደግሞ አዘር ማለትም ትችላላችሁ፣ መብታችሁ ነው። ካትስ ምናምን አሉ እንደዛ መሙላት ነው። ከዛ እንደዚህ ከሞላችሁ በኋላ እቺን መታችሁ ኔክስት ትሉታላችሁ። በዚህ መሰረት ሁሉንም መሙላት ነው ማለት ነው። ስለዚህ በጣም ቀላል ስለሆነ ይሄንን መሙላት ያቅታችሁም። ከዛ ይሄን ከሞላችሁ በኋላ እዚህ ጋር 500 1000 ይሆነናል ማለት ነው። ሶ ጋይስ በዚህ መሰረት እንደምታዩት 100% ሞልቼ ጨርሻለሁ። ስለዚህ ምንድን ማድረገው ይሄን ከጨረስኩ በኋላ ሆሜ ላይ መጥቼ ክሊክ አደርገዋለሁ። ከዛ ትክክለኛ ስራ ከሰራችሁ እና ይሄንን እንደዚህ አድርጋችሁ ይሄው 500 ነው ሆም ላይ ትመለሳላችሁ። ከዛ ይችን 100 ለመቀበል ይችን ክሊክ እናደርጋታለን። ከዛ 1000 ተቀበለና ማለት ነው። አሁን አሳያችኋለሁ። ስታርት ዘ ሰርቬይ የምትለዋን ክሊክ እናደርግ። ይችን 100 እንዳታመልጠን። ከዛ እዚህ ጋር ወርዳችሁ አይ አግሪ የምትለዋን ክሊክ አድርጉና ምን ይላችኋል? ፕሊዝ ሰሌክት ኦል ይላል። ስለዚህ ይችን ወስደን በጣም በቀላሉ ማለት ኦን መምረጥ ነው። ከዛ በኋላ ራይት ማለት ነው። ከዛ ምን ይላል? ፕሊዝ ሰሌክት ላንጉዌጅ ዩ ዱ ላይክ ዘ ሰርቬይ ይላል። ስለዚህ እንግሊሽ ነው። እንግሊሽን ክሊክ እናደርግና ወደ ታች እንወርድና ይችን ራይት እናደርጋለን። ከዛ ትክክል ከሆነ አሁን 100 ፖይንት በቀላሉ እናገኛለን ማለት ነው። እንደምታዩት ቴንኪዩ እንደምታዩት በቃ ጨርሷል። ስለዚህ 100 ፖይንታችን አግኝተናል። ስለዚህ ዙም ባክሳችን ላይ እንመለስና አሁን ሪፍሬሽ ስናደርገው ምን ያህል ፖይንት እንዳገኘን ላሳያችሁ። 1100 ፖይንቶችን በቀላሉ አግኝተናል ማለት ነው። እንደምታዩት በጣም ባጭር ደቂቃ ነው ይሄንን ፖይንት ማግኘት የቻልኩት። ይሄን ገንዘብ ወደ ገንዘብ እንዴት እንደምቀየሩት አሁን አሳያችኋለሁ። ሌሎች ስራዎችን ላሳያችሁና ወደ ገንዘብ አቀየሩ አሳያችኋለሁ። ሰርቬይ የሚላለ ሰርቬይ ላይ እንደምታዩት እዚህ ጋር አሁን ሆልድ ኦን ብሎ ይጠብቁ እያለ ነው። ስለዚህ ስንጠብቀው አንሎክ ሞር ፕሮፋይል ወር ፕሮፋይል ኢዝ ኮምፕሊትድ ይላችኋል። ስለዚህ እናንተ ፕሮፋይል ጋር የሚመሳሰል ነገር መኖር አለበት እያላችሁ ነው። እዚህ ጋር እንደምታዩት ይሄ ማለት ምን ማለት ነው? ቅድም እዚህ ጋር 500 የተቀበልንበት ወይም ደግሞ ቅድም ስንሞላ የነበረው ነገር በአግባቡ መሙላት አለባችሁ ማለት ነው። ተጠንቃችሁ ሙሉ እኔ ግን ጀስት ይሄን ለመቀበልና እናንተን ለማሳይ እስከሆነ ድረስ አያስፈልግም። ሶ በዚህ መሰረት እናንተ ግን ሙሉ ከዛ ወች ይላል። ወች ላይ ሁለት ነገሮች አሉ። እነዚህ ሁለቱም ኢትዮጵያ ውስጥ አይሰሩም፣ ግን ከሰሩላችሁ ሜቢ ወደ ውጭ ካላችሁ እናንተ ሞክሯቸው፣ የዛ ጊዜ ይሰራሉ። በጣም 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 አክቲቭ ነው። በደንብ ትሰሩባችኋላችሁ ማለት ነው። ሞክራችኋቸው እምቢ ካላችሁ ግን እኔ ጋር ኮንታክት አድርጉኝ። እንዴት እንደምታወጡ ዊዝድሮ እንዴት እንደምታደርጉ አሳያችኋለሁኝ። ሶ እና እኔ መክራችሁ ኦፈር የሚለው ላይ እንምጣና በስልክም በኮምፒውተርም መጠቀም ትችላላችሁ። ሞር ግን በኮምፒውተር ቢሆን ሞር ስለሚታይ በስልክ ስራው ይታያችኋል። ባለፈውም ባሳያችሁ መሰረት የታይም ወል በጣም የሚገርም ስራ ነው። ትክክለኛ ስራ መሆኑን የምታውቁት አንደኛውም ዌብሳይቶቹ ታይም ዋል ጋር ኮኔክት ካደረጉ ትክክለኛ ስራ መሆኑን ማወቅ ትችላላችሁ። ሶ ይሄ በጣም ቀላል ነው። በዚህ መንገድ ገንዘብ እንድትሰሩ እፈልጋለሁ፣ ምክንያቱም በጣም ቀላል ስለሆነ። እንደዚህ ሲመጣላችሁ 503 ፖይንት ለማግኘት 5 ሰከንድ ብቻ ተመልከቱ ነው። በጣም ቀላል ነው። ሶ ክሊክ እናደርገዋለን። ይሄንን አም ኖት ሮቦትስ የምትለዋን ክሊክ በማድረግ እዚህ ጋር ሞተር ሳይክል ያሉ ሰዎችን ብቻ ትመርጣላችሁ። እንደዚህ አድርጋችሁ ከመረጣችሁ በኋላ ቬሪፋይ ትሉታላችሁ። ከዛ ወደ ስራው ያስገባችኋል። ይሄን ቪው እንላለን። አሁን አስቡት፣ ይሄ ልክ እዚህ 4 3 2 1 ብሎ ቆጥሮ ልክ ሲጨርስ እዚህ ጋር እንደምታዩት 504 ፖይንት አግኝቻለሁ ማለት ነው። የ504 ፖይንት 25 ፖይንት ነው ወደ ዙባክስ ኮይን ሲቀየር። በድጋሚ ክሊክስ የሚለው ጋር እንትሆነ አሁን ይሄ ላይኖር ይችላል። አብዛኛውን 30 ሰከንድ ከቆያችሁ 14 ፖይንት ስጣችኋለሁ የሚለው እሺ። ስለዚህ 30 ሰከንድ ማለት በጣም ቀላል ነው። ይሄ ያወራው ባለውበት ሰዓት አልቋል ማለት ነው። ስለዚህ 25 ደርሷል። ይሄ ልክ ሰከንዱ ሲያልቅ ደግሞ በድጋሚ እዚህ ጋር 10 ፖይንት አካባቢ ይሰጣችኋል ማለት ነው። ስለዚህ ክሊክ የሚለው ጋር ትመጣላችሁ፣ ስራችሁን ትሰራላችሁ፣ ገንዘባችሁን ትቀበላላችሁ ማለት ነው። እጅግ በጣም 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 ቀላል ነው ከምታስቡበት። ስለዚህ ይህን ነገር መስራት ትችላላችሁ።
እርግጠኛ እንደምትሰሩበትም አልጠራጠርም። ሶ ቪዲዮ እንዳይበዛ አሁን ለምሳሌ 2-1 ብሏል። ገንዘባችንን እንዴት ከዚህ ዊዝድሮ እንደምናደርግ ላሳያችሁ። እንደምታዩት እዚህ ጋር እንግዲህ 518 ወይም ደግሞ 26 ኮይን አለኝ። ስለዚህ ዊዝድሮ የሚለውን ክሊክ አድርጉት። ዊዝድሮ የሚለውን ክሊክ ካደረጋችሁ በኋላ ዊዝድሮ 26.2zumbox.com ይላችኋል። ኦኬ ተሉና ኦኬ በሉት። ከዛ እንደምታዩት እንግዲህ ዊዝድሮ ይሆናል ማለት ነው። ሪኩዌስት ነው ገና አሁን ዊዝድሮ እስከሚሆን ድረስ እንጠብቃለን ማለት ነው። ትንሽ ሊቆይ ይችላል። እዚህ ጋር ይቺ ሪኩዌስት ብላ አፕሩቭድ ሆኗል። ስለዚህ አፕሩቭድ አለ ማለት ተልኮልናል ማለት ነው። እሺ ወደ ዙም ባክሳችን እንመለስ። 1100 ነበር አሁን ስንት ይሆናል የሚለውን ሪፍሬሽ እናድርግና ነው። ሶ እንደምታዩት 1126 ፖይንቶች በጣም በአጭር ሰከንዶች ውስጥ ሰርቻለሁ ማለት ነው። ሶ አሁን እንዴት እናወጣዋለን ለምትሉኝ እዚህ ጋር መጣችሁ እቺን ክሊክ አድርጉ። ከዛ ክሊክ ካደረጋችሁ በኋላ ሪዋርድ የምትላለች እቺን ክሊክ አድርጓት። ገብታችኋል። መጀመሪያ ይሄን ፖይንቱን ትከካላችሁ። ከዛ ሪዋርድ የሚለውን ክሊክ ታደርጉና እንደዚህ ይመጣላችኋል። ሾው ሚ የሚለውን ክሊክ ታደርጋላችሁ። ከዛ እዚህ ጋር እንደምታዩት $2 ጀምሮ ሚኒመም ማውጣት ይቻላል። ሶ ጋይስ እንደምታዩት እንግዲህ $2 ለመስራት 2250 ነው የሚያስፈልጋችሁ እና አሁን ይሄንን በሰርቼ ማውጣት አልችልም። ይቻላል። ምክንያቱም አስቡት 2250 እዚህ ጋር ስንት አለኝ? 1126 በጣም ትንሽ ነው የቀረኝ። ኦልሞስት 1000 ምናምን ነው የቀረኝ ማለት ነው። ገብታችኋል። እጅግ ቀላል ነው። ሶ እና በደንብ ምንድላችኋል እዚህ ጋር እቺ ነገር አንብቧት። PayPal rewards we only use send you email specified using box account for instruction on adding more emails on to PayPal account please visit here ብሎ እቺን ክሊክ ስታደርጓት ምን ያደርጋላችኋል? ወደ PayPal ወስድና PayPalአችሁን እዚህ ጋር አስገብታችሁ እንትን ትላላችሁ ማለት ነው። ቪዚት ታደርጉና አካውንታችሁን ማስገባት አለባችሁ። እዚህ ጋር ማንበብ ትችላላችሁ ነው የሚለው። ይሄ ሄልፕ ሴንተር ነው። ሶ ከዚህ እንውጣና እኛ ችግር የለውም። ስለዚህ ሴንዲንግ $2.25 ልክላችሁና PayPal rewards regardless demonstration ላይ ስለዚህ እዚህ ጋር 2500 ኮይን ሲኖራችሁ እቺን ክሊክ በማድረግ ብቻ ማውጣት ትችላላችሁ። እንደምታውቁት ሰፊሽንት ፖይንት ነው የሚለኝ። ምንም አይነት ፖይንት የለኝም። እዚህ ጋር ተርሙን ማንበብ ትችላላችሁ ማለት ነው። ሶ ጋይስ በዛሬ የነበረን ቆይታ ይሄን ይመስል ነበር። ቪዲዮ እንደተመቻችሁ አልጠራጠርም። በቀጣይ ቪዲዮ እንዲሰራላችሁ ፈልጉ ካለ ኮሜንት ላይ ጻፉልን። እንደዚሁም ለዚህ ቻናል አዲስ ከሆናችሁ እንዴ እስካሁን ሰብስክራይብ አላደረጋችሁም? ሰብስክራይብ ታደርጉ። እንደዚህ ቪዲዮ ስለቀደሳችኋል። በቀጣይ በጣም ብዙ የኦንላይን ኮርሶች እንደዚሁም ህይወታችሁን ሊቀይሩባችሁ የሚችሉ በጣም ብዙ አይነት ስራዎችን ይዤላችሁ እንደመጣ በዚሁ አጋጣሚ ቃል እገባላችኋለሁ። ነገር ግን የዚህ ዌብሳይት ሊንኮች፣ አፕሊኬሽን ሊንኮች ምናምን የምታገኙት ዩቲዩብ ላይ ስለማይፈቀድ ሊንክ ማስቀመጥ ቴሌግራም ቻናል ላይ ስለሆነ ziza ያላችሁ ተቀላቀሉ። ሶ ጋይስ በቀጣይ ቪዲዮ እስከምንገናኝ ድረስ see you the next time. Goodbye.